ሄይ ጋይስ ታጀው ጸጋ ነኝ ከሪለርን ዩቲዩብ ቻናል። በዚህ ቻናል ላይ የተለያዩ ኮምፒውተር ሳይንስ ኤንድ ሪሌትድ የሆኑ ኮርሶችን በማዘጋጀት በአማርኛና በእንግሊዝኛ የሚያቀርብላችሁ ይሆናል። ስለዚህ ቻናሉን ሳብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ለጓደኞቻችሁ ሼር በማድረግ እንዲማሩ ማድረግ ትችላላችሁ ማለት ነው። ስለዚህ የዛሬውን ቶፒካችን እንጀምራለን ማለት ነው። ዛሬ ደግሞ በሌላ ቪዲዮ ላይ የተመለስኩት የባለፈው ቪዲዮ ላይ ስለ IGRP አይተናል። as we have seen in the previous video, IGRP is a dynamic routing protocol that used for selecting the best path based on different parameters ማለት ነው። ከዛ በፊት IGRPን ኮንፊገር ከማድረጋችን በፊት የተለያዩ ፖይንቶችን ማየት አለብን። የመጀመሪያው ምንድነው? አድሚኒስትሬቲቭ ዲስታንስ ነው። Administrative distance ማለት ምን ማለት ነው? How we are going to use in the routing protocol, especially in the IGRP and EIGRP ማለት ነው። ይሄ administrative distance ለምንድነው የምንጠቀምበት? Administrative distance or AD የሚባለው define the trustworthiness of routing protocols ማለት ነው። ምክንያቱም ኢንኬዝ ብዙ አይነት ራውቲንግ ፕሮቶኮሎችን አት ታይም ልንጠቀም እንችላለን። Actually that's not recommended, but in case if we have used 3 or more than 3 routing protocols in one topology, so how we are going to choose the best route among those all the routing protocols ማለት ነው። የተለያዩ ራውቲንግ ፕሮቶኮሎች ካሉ እንዴት ነው የምንጠቀማቸው? ለምሳሌ እዚህ ቶፖሎጂ ላይ እንደምታዩት ሶስት ፓዞች አሉ። የመጀመሪያው ፓዝ ኤ አለ፣ then B D then D then we can reach on the destination ማለት ነው። ፓዝ ላይ ስንሄድ directly we can go through this path ማለት ነው, means A to D ማለት ነው. So we can reach on the destination. path 3 or ደግሞ ሶስተኛው path ስንሄድ A አለ, then E F G then D then we can reach on destination ማለት ነው. So for example የመጀመሪያው path ላይ static routing ልንጠቀም እንችላለን። path ላይ ደግሞ ሪፕ ልንጠቀም እንችላለን። then path 3 ላይ ደግሞ either OSPF either IGRP either RIP or not RIP IGRP ልንጠቀም እንችላለን ማለት ነው። የተለያዩ ፓዞች ላይ የተለያዩ ራውቲንግ ፕሮቶኮሎች ቢኖሩን እንዴት ነው ቹዝ የምናደርገው ቤስት ፓዙን ማለት ነው። ምክንያቱም ሪፕ ላይ ስንመጣ ቤዝድ ኦን ሆፕ ካውንት ነው። ሊስት ሆፕ ካውንት ያለው ቹዝ ይደረጋል ማለት ነው። IGRP ላይ ስንመጣ ግን ምንድነው የምናደርገው ማለት ነው? ሊስት አድሚኒስትሬቲቭ ዲስታንስ ያለው ነው ቹዝ የምናደርገው ማለት ነው። የአይጂአርፒ ላይም እንደዛ ነው የሚሆነው። ዳይናሚካሊ ይሄ የኛ ሶርስ ራውተር እዚህ ጋር ያለው ሶርስ ራውተር የትኛውን ፓዝ ሊመርጥ ይችላል if we have used many routing protocols at a time ማለት ነው። የተለያዩ ራውቲንግ ፕሮቶኮሎችን at a time የምንጠቀም ከሆነ እንዴት ነው ቹዝ የምናደርገው? ደግሞ ቤስት ራውቱን እንዴት ነው ቹዝ የሚያደርግልን ይሄ ሶርስ ራውተር ማለት ነው። ፎር ኤግዛምፕል እዚህ ጋር እንደምታዩት እያንዳንዳቸው ራውቲንግ ፕሮቶኮሎች ፌመስ ወር ደግሞ ኖን የሆኑት ራውቲንግ ፕሮቶኮሎች የራሳቸው አድሚኒስትሬቲቭ ዲስታንስ አላቸው። ፎር ኤግዛምፕል when you see administrative distance of RIP 120 ነው ማለት 120 ነው ማለት ነው አድሚኒስትሬቲቭ ዲስታንሱ። የአይጂአርፒ 100 ነው፣ የአይጂአርፒ ደግሞ 90 ነው። then static routing 1 ነው። ኢንተርሚዲየት ስቴት ቱ ኢንተርሚዲየት ስቴት ወይስ የሚባለው ደግሞ 150 ነው ማለት ነው። then OSPF 110 ነው 110 ማለት ነው። ዳይሬክትሊ ኮኔክትድ ከሆነ ዊዛውት ኤኒ ራውቲንግ ፕሮቶኮልስ ከሆነ ዜሮ ነው የሚሆነው ማለት ነው። ከዚህ ካየናቸው ሊስት አድሚኒስትሬቲቭ ዲስታንስ ያለው የትኛው ነው? ስታቲክ ራውቲንግ ነው። ይሄኛው ምንድነው? አድሚኒስትሬቲቭ ዲስታንስ ማለት this administrative distance used for what? Select the best route which have or which has least administrative distance ማለት ነው። ደግሞ ትንሽ የሆነ ወይ ደግሞ ለስ የሆነ አድሚኒስትሬቲቭ ዲስታንስ ያለው ራውቲንግ ፕሮቶኮል ምን ይደረጋል ማለት ነው? ሰሌክት ተደርገው እንደ ቤስት ራውት እንጠቀምበታለን ማለት ነው። ይሄኛው ላይ አድሚኒስትሬቲቭ ዲስታንሱን ወይ ደግሞ ራውቲንግ ፕሮቶኮልን ስታቲክ ራውቲንግ ከተጠቀምን ይሄኛው ሊሆን ይችላል። ምክንያቱም as compared to other routing protocols static routing is less administrative distance ማለት ነው። ስታቲክ ራውቲንግ የሚባለው ለስ የሆነ አድሚኒስትሬቲቭ ዲስታንስ ነው ያለው ከሌሎቹ ጋር ኮምፔር ስናደርገው ማለት ነው። የትኛውን ፓዝ ላይ አፕላይ ብታደርጉ ስታቲክ ራውቲንግን ስታቲክ ራውቲንግ ምን ይደረጋል ማለት ነው? ቹዝ ሊደረግ ይችላል ማለት ያ ማለት ሊስት የሆነ አድሚኒስትሬቲቭ ዲስታንስ ያለው ራውቲንግ ፕሮቶኮል
ምን ይደረጋል ማለት ነው? እንደ ቤስት ራውት ኮንሲደር ይደረጋል። ወይ ደግሞ ይሄኛው ሶርስ ራውተሩ ያን ሊስት አድሚኒስትሬቲቭ ዲስታንስ ያለውን ስታቲክ ራውቲንግ ምን ያደርጋል ማለት ነው? ቹዝ አድርገው ደስቲኔሽኑ ጋር መሄድ ይችላል። እዚህ ጋር ምን ኮንሲደር አናደርግም ብለናል? ሆፕ ካውንት። ምክንያቱም አሁን እዚህ ጋር ብታደርጉት ስታቲክ ራውቲንግ ሶስተኛ ፓዝ ላይ አፕላይ ብታደርጉት ሶስተኛን ፓዝ ነው ሰሌክት የሚያደርግ። ምክንያቱም ሊስት አድሚኒስትሬቲቭ ዲስታንስ ያለው ማለት ስታቲክ ራውቲንግ ነው ማለት። ያ ማለት ሆፕ ካውንቲንግ ኮንሲደር ስናደርግ ዲፔንድ ኦን ዲ ራውቲንግ ፕሮቶኮልስ ኤንድ ራውቲንግ ፕሮቶኮል አድሚኒስትሬቲቭ ዲስታንስ ሶ ዊ ካን ቹዝ ዘ ቤስት ራውት ማለት ነው። ሶ ቤስት ራውቱን በዚህ መሰረት ማድረግ እንችላለን ማለት ነው። ቹዝ ማድረግ እንችላለን ማለት ነው። The main purpose of this administrative distance is used for define the trustworthiness of what routing protocols ማለት ነው። ይህ እያንዳንዳቸው ራውቲንግ ፕሮቶኮሎች የራሳቸውን አድሚኒስትሬቲቭ ዲስታንስ አላቸው። so based on that administrative distance so we can choose or we can select the best route ማለት ነው among other routing protocols ማለት ነው። so በዚህ መሰረት ቹዝ ማድረግ እንችላለን ማለት ነው። የአድሚኒስትሬቲቭ ዲስታንስ ደግሞ ይሄ ነው ማለት ነው። ኦኬ ሶ ሌላኛው እንደምናየው ሜትሪክስ ቫልዩ ነው። ሜትሪክ ቫልዩ ሞስትሊ የምንጠቀምበት አይጂአርፒ እና ኤአይጂአርፒ ነው ላይ ነው። ሶ ይሄ ሜትሪክስ ቫልዩ እንዳልኳችሁ አይጂአርፒ ኤንድ ኤአይጂአርፒ ቤስት ፓዙን የሚመርጡት ቤዝድ ኦን ዲ ሜትሪክ ቫልዩስ ኤንድ ቤዝድ ኦን ዲ አድሚኒስትሬቲቭ ዲስታንስ ነው። ሶ ሞስትሊ if we have seen the metric values of the IGRP and the IGRP, so we have to consider different parameters ማለት ነው። so the first parameter is what bandwidth is ነው then plus delay አለ load አለ MTU አለ maximum transmission unit የሚባለው then reliability አለ so እነዚህን ኮንሲደር አድርገን ቤስት ፓዙን ልንመርጥ የምንችለው ማለት in the case of IGRP or AIGRP ማለት ነው። so ምክንያቱም እያንዳንዱ ፕሮቶኮል የራሱ የሆነ ምን ይኖረዋል እነኚህ ፓራሜትሮች ይኖሩታል in the case of IGRP and AIGRP ማለት ነው። so what is the purpose of metric values የሚለው ምንድነው? it's used to choose the best paths that are learned via the same routing protocols ማለት ነው። so the same routing protocol ተጠቅመን ምን ሊኖረው ይችላል ማለት ነው። the same routing protocol ምን ተጠቅመን የተለያዩ ፓራሜትሮች ወይ ደግሞ የተለያዩ እነኚህን ኮንሲደር የምናደርግበት ኬዝ ሊኖር ይችላል ማለት ነው። ሶ የእያንዳንዱ ኢንተርፌስ ሲሪያል ኢንተርፌስ ሊሆን ይችላል፣ ጊጋቢት ኢንተርፌስ ሊሆን ይችላል፣ ወይ ደግሞ ፋስተር ኢንተርኔት ሊሆን ይችላል። ሶ የራሳቸው ባንድዊድዛቸው ይለያያል፣ ሎዳቸው ይለያያል፣ ዲሌያቸው፣ ኤምቲያቸው፣ ሪላያቢሊቲያቸው ሶ የዲፎልት የሆነ ቫልዩ ያላቸው ሶ ዲፎልቱን ማድረግ እንችላለን ኢቭን መቀየር እንችላለን ማለት ሶ ይሄኛው ካልኩሌት ተደርገው ነው የኛ ቤስት ራውቱን ቹዝ ማድረግ የምንችለው in the case of IGRP and AIGRP ማለት ነው። እንዴት ነው ባንድዊድዝን ሎዱን ኦር ዲሌይን ማወቅ የምንችለው የሚለውን ቀጥዬ ላሳያችሁ። ሶ ፎር ኤግዛምፕል እዚህ ጋር እንደምታዩት ይሄ ቶፖሎጂ አለን። ሶ አሁን ይሄኛው ሲሪያል ኢንተርፌስ 0/0 ነው። ሶ የዚህን አሁን ለምሳሌ ባንድዊድዝን ነው ደግሞ ዲሌይን ማወቅ ብንፈልግ ምንድነው የምናደርገው? So we have to go to show then int then for example serial interface 0/3/0 ብለን ማየት እንችላለን ማለት ነው። so እዚህ ጋር for example የሲሪያል ኢንተርፌስ for example MTU 1500 ነው or 1500 ነው። bandwidth for example 1544 KB ነው። then delay አለ for example 20000 microsecond ነው። reliability እንደምታዩት ጋር አለ 255/255 ነው። then based on those value so we can choose the best route ማለት so ይሄኛው የሲሪያል ኢንተርፌስ ነው ማለት so we can choose actually እዚህ ጋር እንደምታዩት ለምሳሌ bandwidth 1544 ነው። so we can change it actually so ለመቀየር እንደምናደርገው we have to go to configuration mode so and we have to go to that interface so int serial interface 0/3/0 so bandwidth and then አሁን for example ከዚህ ጋር ብታዩ ይሄ ቫልዩ ነው so ከአንድ እስከ this value ሴት ማድረግ እንችላለን ማለት so for example 1000 ማድረግ እንችላለን
1000 ሶ አሁን እዚህ ጋር ተመልሰን ብናየው ያችሁት እዚህ ጋር ተቀይረዋል ማለት ነው። ዊ ካን ቼንጅ ኢት ማለት ነው። ሶ ይሄ አሁን የምንድነው ማለት ነው የሴሪያል ኢንተርፌስ ነው። ኤምቲውንም እንደዛ መቀየር ትችላላችሁ። ሎዱንም አለ ሞዴል ላይ ነው መቀየር እንችላለን ማለት ነው። ሶ በዚህ መሰረት መቀየር እንችላለን ማለት ነው። ፎር ኤግዛምፕል የጊጋቢት ኢንተርፌስ ነው በዛው መሰረት ማየት እንችላለን። ሶ ፎር ኤግዛምፕል ኤንድ ሾው ደን ኤንድ ጊጋቢት ኢንተርፌስ 0/0 ብለን ማየት እንችላለን። ሶ አሁን ያያችሁት የተለያየ ነው ማለት ነው። የጊጋቢት ኢንተርፌሱ ይሄ ነው ባንድዊድዙ። ዲላዩ ለምሳሌ 10 ማይክሮሰከንድ ነው። ኤምቲዩ 1500 ነው። ሶ ሎዱ 1/255 ነው ማለት ነው። የፋስት ኢንተርኔት ነው እንደዛው ቼክ ማድረግ እንችላለን ማለት ነው። ፎር ኤግዛምፕል እዚህ ጋር ያለን ፋስት ኢንተርኔት ስዊች ጋር ገብተን ብናይ ቴነብል ሾው ኤንድ ደን ኤፍኤ 0/1 ብለን ማየት እንችላለን ማለት ነው። ኦኬ ሶ ዲላይ 1000 ማይክሮሰከንድ ነው። ባንድዊድዙ 100,000 ኪሎባይት ነው። ሶ ኤምቲዩ ሎድ ፎር ኤግዛምፕል ሶ እያንዳንዳቸው ይለያያል ማለት ነው። ሶ በዚህ መሰረት መቀየር እንችላለን ማለት ነው። ይሄኛው ስለ ባንድዊድዝ ነው ማለት ነው። ሶ እያንዳንዱ በዚህ መሰረት በዚህ ፎርሙላ መሰረት ማድረግ እንችላለን ማለት ነው። ማድረግ እንችላለን ቤስት ፓዙን ቹዝ ማድረግ እንችላለን ማለት ነው። ግን ስንቀይር እንዴት ነው ልንቀይረው የምንችለው የሚለውን ይሄኛው ኔት አድሚኑ ነው ብዙ ጊዜ ሊቀይረው የሚችለው። ምክንያቱም ባንድዊድዙ ሃይ ከሆነ ብዙ ስፒዱም እንደዛው ሊጨምር ስለሚችል ሰው እኛ እንደፈለግን ማድረግ አንችልም። ማለት ደግሞ ኢንተርኔት ሰርቪስ ፕሮቫይደር ነው ይህን ፕራዮሪቲ ወስዶ እነኚህን ፓራሜትሮች መቀየር የሚችለው ማለት ሰው። በዚህ መሰረት ቤስት ፓዙን ቹዝ ማድረግ እንችላለን። ሶ ካልኩሌት ለማድረግ ሲስኮ በራሱ ምን አድርጓል? እነኚህን ቫሊዎች ለእነኚህ ቫሊዎች ደግሞ ኬ ቫሊዩስ ብሎ ነው የሚጠራቸው ሲስኮ ማለት ነው። ሶ ሲንስ አይዛርፒን ዲቨሎፕ የተደረገው በሲስኮ እስከሆነ ድረስ ሲስኮ በራሱ ለእነኚህ 5 ፓራሜትሮች 5 ኬ ቫሊዩስ ሰጥተዋል ማለት ነው። ፎር ኤግዛምፕል ለባንድዊድዝ ኬ1 ነው። ኬ1 ኢዝ ኢኳልስ ቱ 1 ነው። ኬ2 ለሎድ ነው። ሶ ኢዝ ኢኳልስ ቱ 0 ነው። ዲላይ ኬ3 ኢዝ ኢኳልስ ቱ 1 ደን ኬ4 ኢዝ ኢኳልስ ቱ 0 ኤንድ ኬ5 ኢዝ ኢኳልስ ቱ 0 ነው። ሶ በዚህ መሰረት ካልኩሌት ማድረግ እንችላለን። ሶ ሜትሪክሱን ካልኩሌት ለማድረግ ኬ1 ታይምስ ባንድዊድዝ ፕላስ ደን ታይምስ ዲስ ኤንድ ፕላስ ሶ በዚህ ፎርሙላ መሰረት ምን ማድረግ እንችላለን ማለት ነው ካልኩሌት ማድረግ እንችላለን። ነገር ግን እዚህ ጋር ኬ2 0 ነው። ሶ ሂ ኢንታየር ቫሊዩ ኦፍ ዲስ ዊል ቢ 0 ማለት ነው። ይሄኛው 0 ከሆነ ይሄኛው 1 ይሆናል። ሶ ዲፎልት ቫሊዩ ምን ሊሆን ይችላል ማለት ነው። the final default metric formula of the matrix is equals to bandwidth plus delay። ምክንያቱም እዚህ ጋር ያለው እንደምታዩት ሎድ ቫሊዩ 0 ነው and ይሄኛው ኬቱም 0 ነው ማለት ነው። በዚህ መሰረት ፋይናል የምናገኘው ውጤት 0 ነው የሚሆነው ማለት ነው። ኦኬ ሶ 0 ከሆነ መጨረሻ ይህን ፎርሙላ ተጠቅመን የምናገኘው ኮስት ነው። ይህን ፎርሙላ ተጠቅመን የምናገኘው ውጤት ኮስት ነው። ሶ ሊስት ኮስት ያለው ቫሊዩ እንደ ቤስት ራውት ምን ይደረጋል ማለት ነው። እንደ ቤስት ራውት ቹዝ ይደረጋል ማለት ነው። ፎር ኤግዛምፕል የተለያየ ራውቲንግ ፕሮቶኮል ከተጠቀማችሁ ካልኩሌት ስናደርገው የምናገኘው ውጤት ሊስት ቫሊዩ ወይ ደግሞ ሊስት ኮስት ቫሊዩ ካገኘን ያ ሊስት ኮስት ቫሊዩ ያለው ራውቲንግ ፕሮቶኮል ቤስት ፓዝ ነው ማለት ነው። ሶ ይህን እንዴት ካልኩሌት እናደርጋለን የሚለው ይሄኛው ራውተሩ በራሱ መስራት ይችላል። ራውተሩ ነው ይሄኛውን የሚሰራልን። ሶ እኛ ምን ማድረግ እንችላለን? ሜቢ ይሄንን ባንድዊድዝ ቫሊዩን ሎዱን ኦር ዲላዩን ኦር ኤምቲዩን መቃየር እንችላለን። ነገር ግን ይሄን ፎርሙላ ሎጂካሊ እኛ ደግሞ ካልኩሌት ማድረግ አንችልም። ሎጂካሊ ዲቫይሱ ነው የሚሰራልን ማለት ነው። የዚህን ካልኩላ እኛ ሞስት ፕሮባብሊ ልንሰራ የምንችለው የነኚህን ቫሊዩ ምን ማድረግ ነው መቃየር። ነገር ግን ይሄን ፎርሙላ ተጠቅሞ የሚሰራልን ራሱ ዲቫይሱ የተጠቀመው ራውተር እስከሆነ ድረስ ችግር የለውም ማለት ነው። ሶ መጨረሻ ላይ ቤዝድ ኦን the least cost value so we can choose the best route ማለት ነው። so means if we have least cost then that path will be our best route ማለት ነው። so ይሄ ሜትሪክ የሚጠቅመን ምንድነው? ይሄን ኮስት or ደግሞ ሜትሪኩን ካልኩሌት ለማድረግ ነው የሚጠቅመን ማለት ነው። so with the help of this cost so we can choose the best route ማለት ነው። so ይሄን ካልን በኋላ ኔክስት ምንድነው? አውቶኖመስ ሲስተም የሚባለው
የአውቶኖመስ ሲስተም ነምበር ወይ ደግሞ አውቶኖመስ ኤስ ነምበር የሚለው ሞስትሊ የምንጠቀመው የአይጂአርፒ ላይ ነው ማለት ነው። ሶ ዲስ አውቶኖመስ ሲስተም ኢዝ ኮሌክሽን ኦፍ ኮኔክትድ IPs means IP or connected gateways ማለት ነው under the control of a single entity ማለት ነው። ሶ የተለያዩ ምን ሊኖሩ ይችላል ጌትዌዎች ወይ ደግሞ ራውቲንግ ዶሜኖች ሊኖሩ ይችላሉ። ሶ ፎር ኤግዛምፕል as we have seen from this topology እዚህ ቶፖሎጂ ላይ እንደምታዩት ሁለት ኤሪያዎች አሉን። አንደኛው ካምፓኒ ኤ ነው፣ ሁለተኛው ካምፓኒ ቢ ነው። ሶ እያንዳንዳቸው ከዚህ ከአይኤስፒ ወይ ደግሞ ኢንተርኔት ሰርቪስ ፕሮቫይደሩ ጋር ኮኔክትድ ነው። ሶ አሁን ሁሉም ወደ አይኤስፒው ማድረግ ይችላሉ፣ ፓኬት መላክ ይችላሉ፣ ዳታ ፓኬት ይልካሉ እያንዳንዳቸው ማለት ነው። ሶ ዳታ ፓኬት ሲልኩ ይሄኛው አይኤስፒው ከየት እንደመጣ አያውቅም ማለት ነው። ሶ እሱን እንዲያውቅ ለማድረግ ምን ማድረግ እንችላለን? በአይኤስፒ ነምበር ሶ ፎር ኤግዛምፕል ይሄኛው ፓርት ላይ ካምፓኒ ኤ ላይ ያሉት ኮኔክት ዲቫይሶች ወይ ደግሞ ፎር ኤግዛምፕል ይሄኛው አይቲ ላብ ቢሆን ይሄኛው ሲኤስ ላብ ይሄኛው አይስ ላብ ቢሆን ሶ እያንዳንዳቸው ዳታ ሲልኩ ዊዝ ዘ ሄልፕ ኦፍ ዲስ አውቶኖመስ ነምበር ነው ማለት ነው። ሶ ይሄኛው እንደ መለያ ነው ለነኚህ ማለት ሶ ይሄኛው አይኤስፒው እነኚህ ዳታ ሲልኩ so with the help of these numbers this autonomous number so ISP can identify okay this is come from the company area ነው ብሎ ኮንሲደር ማድረግ ይችላል። based on this company B ደግሞ ወደዚህ ወደ ISP ሲላክ ISP okay with the help of this autonomous number so we can identify okay this come from the company A ደግሞ ከካምፓኒ ኤ የመጣ ፓኬት ነው ብሎ ISP አይደንቲፋይ ማድረግ ይችላል ማለት so ISP number used for identifying the routing domains of the routers ማለት so እያንዳንዳቸው ራሳቸው የሆነ ራውቲንግ ዶሜን አላቸው። ሶ እነሱን አይደንቲፋይ ለማድረግ የምንጠቀምበት ነምበር ነው ማለት ነው። ዲስ አውቶኖመስ ነምበር ወይ ደግሞ አውቶኖመስ ሲስተም ነምበር የሚባለው ማለት ነው። ሶ ሬንጃቸውን ብናይ ከ1 እስከ 65535 ድረስ ነው። ሶ ከዚህ ሬንጅ ውስጥ የፈለግነውን መስጠት እንችላለን። ሶ ለዚህኛው ኤሪያ እንደምታዩት 100 ሰጥተናል፣ ለዚህኛው ደግሞ 200 ሰጥተናል። ሌላም ቢኖራችሁ 300 40 መስጠት ትችላላችሁ ማለት ነው። በዛ መሰረት አይሲፒ አይደንቲፋይ ያደርጋል። ኦኬ ይሄኛው ፓኬት ከዚህ ነው የመጣ፣ ኦኬ ይሄኛው ፓኬት ደግሞ ከዚህ ነው የመጣ ብሎ አይሲፒ ምን ማድረግ ይችላል? አይደንቲፋይ ማድረግ ይችላል። ሶ እያንዳንዳቸው አይፒ አላቸው። along with that IP so this packet will send this number ማለት ነው። this device will send along with the IP of this device and along with this autonomous number then we can send packet to this ISP ማለት so this ISP will identify based on our IP address and our autonomous number ማለት ነው። so በእኛ autonomous number እና በአይፒያችን መሰረት ኦኬ ይሄኛው አይፒ ከዚህ ነው የመጣ ብሎ አይደንቲፋይ ማድረግ ይችላል ማለት ነው። autonomous system የሚባለው ለምን እንደሚጠቅም ማለት ነው for identifying the routing domains of the routers ማለት ነው። so ይሄን አለው። ኔክስት የምናየው እንዴት አይጂአርፒን ኮንፊገር እናደርጋለን የሚለው እናያለን። ሶ ለዛሬው እዚህ ጋር ይብቃና ቪዲዮውን ከወደዳችሁ ላይክ፣ ሰብስክራይብ፣ ሼር አድርጉት። እስከ ኔክስት እስከምንገናኝ ድረስ መልካም ቆይታ። ባይ ባይ።